ደርግ የወደቀ ለት የነበረው የመገነጣጠል ስሜት በኦሮሚያም ሆነ በሌላ ያገሪቱ አካባቢ እና አሁን ያለው ስሜት በጣም በጣም የተለያየ ነው። አሁን ህብረተሰቡ ሰክኗል። ኦሮሞነቱን ለማረጋገጥ ኢትዮጵያ መሆኑን ማቋረጥ እንደማያስፈልገው በተጨባጭ አይቷል። ይልቁንም ኦሮሞነቱን በትክክል ለመግለጽ ኢትዮጵያዊነቱን መደረብ እንዳለበት ከዛ ውጪ ሊታሰብ እንደማይችልና እንደማይገባ ተገንዝቧል። ሌላውን ብሔረሰብ እንደዛው ነው። ስለዚህ ተለጥጦ ሄዶ ከአገሪቱን ሊበታተን ይችላል የሚለው ስጋት በእኔ እምነት የአገሪቱ አንድነት ዝም ብሎ በአሸዋ ላይ ተገነባ አድርጎ የመወሰድ ስጋት ነው። በፊት በአሸዋ ላይ ተገንብቶ ሊሆን ይችላል። አሁን በአሸዋ ላይ ተገነባ አይደለም፣ መጋራ ጥቅም ላይ ነው። አሁን በዚህ ባልኮት በኢትዮጵያ ቆይታይ አብሮኝ የመጣው ይሄ ካናዳዊው ጃፓኒዝ ኦሪጂን ጓደኛዬ ምን አለ? መንገዶች እናያለን፣ ቴሌኮሙኒኬሽን፣ እነዚህ ኢንፍራስትራክቸርስ ብዙ ካየ በኋላ ሀገራችሁ አዲስ ሀገር ትመስላለች አለኝ። በቃ ልክ አዲስ አሁን የሚጀመር ሀገር የሚሰራ ሀገር እና አይ ቶልድ ሂም ይሄን ነው ማሳየት የፈለግነው በቃ በእንትናችን ላይ አልኩት። እና ይሄ በኢንፍራስትራክቸር ላይ የሚሰራው ስራ በሀገሪቷ ላይ ያለው እንደው ይሄን አይነት ችሎታውስ ይሄን አይነት ከየት መጣ ስራሱ? ምክንያቱም በጣም ሰርፕራይዝ ያደረገኝ ነገር ነው። እና ቅድም የገለጽኩት ነው ይሄ ህዝብ በአንድ ወቅት በዓለም ከሰለጠኑት ታላላቅ ስልጣኔዎች አንዱ የነበረ ሲሆን ለብዙ መቶ ዓመታት በተለያዩ ምክንያቶች አንቀላፍቶ እንደነበረ ሊገመት ይችላል። እና ሁኔታው አሁን ይሄ ተኝቶ አንቀላፍቶ የነበረው ህዝብ ከእንቅልፉ የባነነበትና መራመድ የጀመረበት ነው። መራመድ ሲጀምር መጀመሪያ መሰራት ያለበት መሰረተ ልማት ነው። መጀመሪያ መንቀሳቀስ ያለበት ግብርናው ነው። መጀመሪያ መንቀሳቀስ ያለበት የከተማ መሰረተ ልማት ነው። ስለዚህ ከእንቅልፍ የባነነ ህዝብ እና መጀመሪያ የነበረው ከእንቅልፍ ሲባነን የነበረው የተወሰነ መደናገር የተሻገረ ህዝብ ተረጋግቶ ሰክኖ መራመድ ሲጀምር የሚታየው ነው። አዲስ ሀገር ሳይሆን ተኝቶ የነበረ ሀገር ነው እና ተኝቶ የነበረና ከእንቅልፍ የነቃ አሁን ሰክኖ ወደፊት መራመድ የጀመረ ሀገርና ህዝብ ነው ብዬ ነው የምወስደው። አንድ ነገር ደግሞ ግን አለ። ዘንድሮም ጠባሳን ጥሎ ላን ሄደው የረሃብ ጉዳይ ፋሚን ብዙ ጊዜ ይራገባል። ባለፈውም በፓርላማ ላይ እርሱ ያቀርቡትን ሲከታተል ነበር። ነገር ግን ብዙ ስራዎች ተሰርተው በሀገራችን ላይ ይሄ የረሃብ ነገር ለምሳሌ በአብዛኛውንም ደግመ የምሰማለ መንግስት ይደበቃል የሚል እንደ ባይ ዲፎልት የሚነገርም ነው በአሁኑ ሰዓት። እውነትም እንደብቀዋለ ወይ? አንዱ ኮርሱ ግራ የሚገባኝ ስለሆነ፣ ሁለተኛ ነገር ደግሞ እንደው በዛ በምግብ ራስ በመቻል እንትን ላይ ብዙ ሰርተናል ወይ? ከሰራን ለምንድን ነው ዘንድሮም ለምሳሌ 6-7 ሚሊዮን ተርቦብናል የምንለው? እንደው እንደ ሌላው እንደ መሰረት ልማቱ ነው የሚባለው ኢንፍራስትራክቸሩ እሱ ላይ ሄድንበትም ማለት ነው ወይ? እንደው በይሄ ድራውት ፋሚን የሚለው ቦታ ላይ ብንሄድበት ብዬ ነው። ከ77 ድርቅ ጋር እያነጻጸርን ብናየው ጥሩ ነው። በ77 ዓመተ ምህረት የኢትዮጵያ ህዝብ ወደ 41-42 ሚሊዮን አካባቢ ነበር። ኤርትራን ጀምሮ ከኤርትራ በመለስ ያለው ምናልባት 39 38 ሚሊዮን ነበርን በለው። አሁን በኢትዮጵያ ያለው ህዝብ ከ76 ሚሊዮን በላይ ነው። በሌላ አነጋገር ከ77 ድርቅ ወዲህ ከ36 ሚሊዮን ህዝብ በላይ ጨምረናል እንደ ኢትዮጵያ። 36 ሚሊዮን ማለት ከ36 ሚሊዮን ህዝብ በላይ ያላቸው ሀገሮች አፍሪካ ውስጥ ከ67 ሀገሮች አይበልጡ እና ባለፉት ከ77 ወዲህ የተጨመረው ኢትዮጵያዊ ከኬንያ ጠቅላላ ፖፑሌሽን ከጠቅላላው የኬንያ ህዝብ ከታንዛኒያ ጠቅላላ ህዝብ በላይ ነው የተጨመረው። ያንን ህዝብ መግበን ነው ተጨማሪ 5-6-7 ሚሊዮን ህዝብ ተራበ የምንለው። 36 ሚሊዮን ተጨማሪ ህዝብ መግበን ነው። ያለፈው የልማት እንቅስቃሴያችን ይህን ህዝብ መመገብ ችሏል። 77 ላይ 40 ሚሊዮን ህዝብ መመገብ ነው ያቃተን። 40 ሚሊዮን ህዝብ መመገብ አቅቶ ነው 6-7 ሚሊዮን ያኔ ተርቦ የነበረው። አሁን 76 ሚሊዮን ህዝብ ነው እየመገብ ነው ያለ ነው።
76 ሚሊዮን እየመገብን ባለንበት ነው 67 ሚሊዮን እየተራበ ያለው። ይሄንን ግምት ውስጥ ማስገባት አለብን። ሁለተኛው ባለፉት 18 አመታት በምንም ተአምር አይከሰትም ብለን ቃል የገባንለትና እስካሁን ድረስ ያልተከሰተው ረሃብ ነው። የምግብ እጥረትና ረሃብ ፉድ ሾርቴጅና ፋሚን የተለያዩ ነገሮች ናቸው። 77 ላይ ፋሚን ነበር፣ ረሃብ ነበር። 65 66 ላይ ረሃብ ነበር። በሁለቱም ጊዜዎች ተደብቋል። ባለፉት 18 አመታት ፋሚን በኢትዮጵያ ውስጥ ታይቶ አይታወቅም። ረሃብ ፋሚን በኢትዮጵያ ውስጥ ታይቶ አይታወቅም። የምግብ እጥረት ያጋጥማል። በየአመቱ ግን ውጭ እርዳታን ተጨምሮበት የራሳችንም ርብርብ ተጨምሮበት በየአመቱ በሺዎች ቀርቶ በመቶዎች በአስሮች ሰው በማይመቱበት መልኩ እየተቋቋም ነው ቆይተናል። አሁንም እንቋቋማለን። አዲስ ነገር አይደለም። የዘንድሮ ረሃብ አምናም ተመሳሳይ ነው የነበረው፣ ከዛ በፊትም ተመሳሳይ ነው የነበረው። ስለዚህ ሁለት ነገሮች አሳክተናል ብዬ ነው የማስበው። አንደኛ ፋሚን ወይም ረሃብ እንዳይኖር አድርገናል። እስካሁን ድረስ ለወደፊትም አይኖርም። የምግብ እጥረት አለ፣ ፋሚን ግን የለም። ሁለተኛ ግብርና እድገቱ አለ በተጨባጭ ለመኖሩ ማረጋገጫው በፊት 40 ሚሊዮን ህዝብ መመገብ ማይችል የነበረው አሁን 76 ሚሊዮን ህዝብ እየመገበ ነው ሀገራችን አርሶ አደር። ይሄም ሆኖ 5 እና 6 ሚሊዮን ህዝብ 7 ሚሊዮን ህዝብ መመገብ አለመቻላችን አሁን እንደ ስኬት ልንወስደው አንችልም፣ እንደ ጉድለት ልንወስደው። ተጨማሪ ስራ እንደሚጠይቀን ነው የሚያሳየን። ገና በሂደት ላይ ያለ ወርክ ኢን ፕሮግረስ በመሰራት ላይ ያለ ነገር መሆኑ ተሰርቶ ያበቃና ያለቀለት ጉዳይ አለመሆኑ ያሳያል። ይህን ስል እያንዳንዱ ግለሰብ በራሱ ገቢ መተዳደር የሚችልበት ሀገር እንፈጥራለን ማለት አይደለም። እንኳን እኛ አሜሪካኖች በዚህ ደረጃ አልሰሩም። የመንግስት ዋስትና፣ የምግብ ዋስትና ወይም ሶሻል ሴኩሪቲ እርዳታ የሚያስፈልገው ዜጋ እንኳን በእኛ በአሜሪካ መኖር ማይቀር ነው፣ ከስርዓቱ የሚመነጭ ነው። ነገር ግን አንድ ቦታ ላይ አንድ ምዕራፍ ላይ የውጭ እርዳታ ሳያስፈልገን አንደኛ ለፍጆችታችን የሚያስፈልገው የምግብ ምርት ራሳችን የምናመርትበት፣ ሁለተኛ በስራ ማጣት ይሁን በአካል ጉድለት ይሁን ወይም በሌላ ምክንያት ሰርቶ መኖር የማይችለው ዜጋ የውጭ እርዳታ ሳንጠብቅ እኛ በራሳችን መሸከምና መደገፍ መደጎም የምንችልበት ደረጃ ላይ እስካሁን አልደረስንም። መድረስ ይኖርብናል፣ በፍጥነት መድረስ ይኖርብናል። ፖሊሲያችን ችግር ይኖረው ይሆን? ፖሊሲያችንን በየጊዜው መፈተሽ እና መገምገም ተገቢ ነው። ስንፈትሸው የጎደለውን ማየት ይኖርብናል፣ ስንፈትሸው ደግሞ የተሳካውን ማየት ይኖርብናል። እና ፈትሸን በምናይበት ወቅት የኔ ድምዳሜ መሰረታዊ አቅጣጫው ችግር አላይበትም። አፈጻጸም ፍጥነቱና ጥራቱ ግን ችግር አይበታለሁ። ከዚህ በላይ መፍጠን አይቻልም ነበር ማለት አይደለም። በእርግጥ ኢኮኖሚ እድገታችን ፈጣን ነው የነበረው። ባለፉት 6 አመታት እድገቱ ፈጣን ነው ማለት ይቻላል። በየትኛው መመዘኛ ቢታይ ፈጣን ነው። ይሁንና ከዛ በላይ መፍጠን ይቻል ነበር ብዬ ነው የምገምተው፣ በተለይ ግብርና ምርትን በሚመለከት። ስለዚህ አፈጻጸማችን ላይ ያሉ ጉድለቶችን በየጊዜው እየፈተሽን ማስተካከል ይኖርብናል። በአንድ ወቅት አቅጣጫው ራሱ ጊዜ የተሻገረው እና ጊዜ ያለፈበት ከሆነ አቅጣጫውን ራሱን መቀየር ይኖርብናል። ለምሳሌ በቅርቡ አሁን የሳውዲ ኢንቨስተርስ እንዲመጡ ለምሳሌ እዚህ ሀገር ላይ ትልቅ የኢንቨስተርስ ጥማት አለ። አንድ አይነት ስቶክ ጽኑ ነው እና ኢንቨስተርስ በጣም ስንመኝ ኖርን። አሁን በቅርብ እየመጡ ነው በአግሪካልቸር ዙሪያ ላይ እና ያስ ራሱ እንደ ወይ ቴክኖሎጂውን ሊያሳድግልን ይችላል። ጥቅሙ ምን ያክል ነው? ለምሳሌ እንደዚህ አይነት ኢንቨስተር ባይተሰልፍ ሆኖ አሁን ደግሞ በአግሪካልቸር ዙሪያ እየመጡ ስለሆነ ነው እና ያንን እንዴት ታዩታላችሁ? አንዳንድ ኢትዮጵያኖች ጋር ደግሞ የማይወስጋት ምንድን ነው? እንደው ገበሬውን አፈናቅሎ ለባለ ሀብት የሚሰጠነት ተደርጎ ይታያል። እሷ ላይ የጠራች አካሄድ እንዴት ነው? ደግሞ ያንን ያዘጋጁት እንደው የስራውን ባለቤት ዶክተር ሼክ መሐመድ ሁሴን አላሙዲ ናቸው እና እሳቸውም እንዴት ይገልጧቸዋል? እንደዚህ በእነዚህ ዙሪያ እናያቸው።